በቅድሚያ እንኳን ለአዲሱ ዓመት ዋዜማ ለ2017 አደረሳችሁ አደረሰን። በጉጉት ስንጠብቀው የነበረው ዜና ሶሊያናን ሄራንና ወንድማቸውን አናንያን አስመልክቶ ዛሬ እንግዲህ ስለ ሁኔታቸው መስማት ችለናል። እናታቸው ትግስት ጂ ሰይፉ ሾው ላይ ቀርባ ነበረ። ከብዙ መከራና ልፋት በኋላ በታይላንድ ሲከታተሉት የነበረው ህክምና በሚያሳዝን ሁኔታ ሳይሳካ ቀርቷል። ያው እንደማይሆን ነው የነገሩን። ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና ለኢትዮጵያ ህዝብ ምኞቴ መልካም ዜናን ለማብሰር ነበረ፣ ነገር ግን ፈጣሪ አልፈቀደውም ብላለች ቲጂ ሰይፉ ላይ ቀርባ። መረጃውን ሐኪሞቹ እንደነገሩኝ ሌሊቱን ሙሉ ከራሄል ጋር ስናለቅስ ነበረ ያመሸነው ብላለች። በስተመጨረሻም ያው ፈጣሪ የፈቀደው ሆኗል፣ ለዚህም ይመስገን ብላለች ቲጂ። እንግዲህ አይናቸው ተመልሶ እንዳይ ያደረገው ዋነኛው ምክንያት ለረጅም ዓመታት ማለትም ለሰባት ዓመት ያህል ሳይታከሙ በመቅረታቸውና ቀደም ተብሎ ቢሞከር ተስፋ እንደነበረው ነው ሐኪሞቹ የነገሯት ለቲጂ። ያው በተቻላት መጠን ላለማልቀስ ሞክራ ነበረ፣ ነገር ግን እሷም አልቅሳለች። እኔም ስናይም የነበር ነው ብዙ ኢትዮጵያውያን በጉዳዩ ዙሪያ ተስፋ ስለነበረን አልቅሰናል። ግን ነገር ሁሉ ለበጎ ነው፣ ፈጣሪ በምክንያት ነው እንደዚህ የሚያደርገው ብዬ ነው ማምነው። የቲጂ ልጆች የሶሊያናና ሄራን እንዲሁም የወንድማቸው የአናንያ የታይላንድ ጉዞ በዚህ መልኩ ተቋጭቷል ማለት ነው። ተጨማሪ ሙሉ መረጃ ቃለ መጠይቁ ማየት ከፈለጋችሁ ሰይፉ በኢቢኤስ ላይ ገብታችሁ የ27 ደቂቃ ቃለ መጠይቅ ነው ያደረገችው፣ እዛ ላይ መመልከት ትችላላችሁ። በድጋሚ እንኳን ለ2017 በሰላም አደረሳችሁ ላሉኝ አዲስ አበቶች ነን። ሼር፣ ላይክ፣ ሰብስክራይብ በማድረግ የኛ ቤተሰብ ሆኑ። አብራችሁን ስላላችሁ እናመሰግናለን። ጤና ይስጥልኝ።